የሱዳንና የኢትዮጵያ መሪዎች ስምሩን የተፈጠረውን ግጭት በሰላማዊ መንገድ ለመቋጨት ፍላጎት እንዳላቸው ገለጹ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና ና በሱዳን መካከል ያለውን ችግር በትብብር መፍታት አለብን ብለዋል የኢትዮጵያ ና የሱዳን ህዝቦች ወንድማማቾች ናቸው ያሉት ጠቅላይ ሚኒስትሩ በሀገራቱ መካከል ብዙ ችግሮች እንዳለ ምንም ጥርጥር የለውም ነገር ግን ይህንን ችግር ለመጋፈጥ መተባበር አለብን ብለዋል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በሀገራቱ መካከል ግጭት ለማባባስ የሚሹ ወገኖች ምንም ጥቅም እንደማያገኙም ነው የገለጹት የሱዳኑ መሪ አልቡርሃን በበኩላቸው ከኢትዮጵያ ጋር ጤናማ ግኙነት እንዲኖረን እንፈልጋለን ብለዋል ከሰሞኑ ከኢትዮጵያ ጋር ውጥረት ውስጥ የገባችው ሱዳን ከጎረቤቷ ጋር ሰላማዊና ሚዛናዊ ግኙነት እንዲኖራት እንደምትፈልግ አስታውቃለች የሀገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ከኢትዮጵያ ጋር ጤናማ ግኙነት እንዲኖር እንደሚፈልጉ ተናግረዋል አልቡርሃን ይህን ያሉት ከአውሮፓ ህብረት የአፍሪካ ቀንድ ልዩ መልክተኛ ጋር በካርቱም በተወያዩበት ወቅት ነበር የአውሮፓ ህብረት በአዲስ አበባ ና ካርቱም መካከል ያለውን አለመግባባት ለማርገብ ጥረት እያደረገ እንደሆነም ተገልጿል የህብረቱ ልዩ መልእክተኛ አኔቴ ወዘር ሰሞኑን ካርቱም ገብተው ከአልቡርሃን ጋር ተወያይተዋል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ መሐመት በበኩላቸው ኢትዮጵያና ሱዳን በመካከላቸው የተፈጠረውን ውጥረት ከሚያባብስ ማንኛውም ወታደር እርምጃ እንዲታቀቡ አሳስበዋል